ሰላም ጤና ይስጥልኝ የተከበራቸው አድማጮቻችን የሳቱን አንኳር ዘገባዎች ወደ እናንተ እናደርሳለን በቅድሚያም አድስተ ዜና አብን በወለጋ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ ነው ሲል ገለጸ ህጓት በአንዳንድ የአማራ አካባቢዎች እየተንቀሳቀሰ የህዝቡን ሰላም እየነሳ እንደሆነ ተገለጸ ተመድ በመንግስትና በትግራይ አመራሮች መካከል ንግግር መቀጠሉን አስታወቀ የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ አደረገ የአማራና ቤንሻንጉል ጉምዝ ክልል እርዕሰ መስተዳደሮች በወቅታዊ ጉዳይ ላይ ተወያዩ ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ እንዲሁም የአፋር ክልል ነዋሪዎች በአሸባሪው ቡድን ዳግም ወረራ እየተደረገባቸው መሆኑን ገለጹ የሚሉት የእለቱ አርስተ ዜናዎቻችን ናቸው አሁን ወደያዝ ናቸው ዝርዝር ዘገባዎች እናልፋለን አብራችን ቆዩ አብን በወለጋው ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ ነው ሲል ገለጸ የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ ዛሬ ባወጣው የአቋም መግለጫ በቅለም ወለጋ ዞን ጊዳሚ ወረዳ ለተፈጸሙ ዘግናኝ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ መሆኑን ገልጿል አብን ባወጣው መግለጫ በከፊሉ የመንግስት አመራር ደንታቢስነት ና በከፊሉ ቀጥተኛ ተሳታፊ የመሆን ጉዳይ ችግሩን ውስብስብ ያደርገዋል ሲል ገልጿል አብና ሸባሪ ያለው ሸኔ ቡድን በቅለም ወለጋ ዞን ዳሚ ወረዳ ከሳሞኑ በ ወረዳው በወረዳው በተለያዩ አካባቢዎች 81 ዜጎች ተገድለው እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ሰዎች መገደላቸው ተረጋግጧል ሲል ገልጿል ግድያውን የዘር ተኮር ጥቃት ነውም ብሎታል የአማራ ህዝብ ፍላጎቱ በኢትዮፕያ ማዕቀፍ ከሌሎች ወገኖች ጋር በሰላምና በእኩልነት መኖር ብቻ ነው ያለው አብን ጥቃት ፈጻሚዎቹ ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባም አሳስበዋል በመግለጫውም መላው ህዝብ በአፋር በኩል ላለው ግጭት ትኩረት እንዲያደርጉ ከአፋር ህዝብ ጎን እንዲቆሙ ጥሪም አስተላልፈዋል የፌዴራሉ መንግስት ለአፋር ህዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግም ጠይቀዋል ህወት በአንዳንድ የአማራ አካባቢዎች እየተንቀሳቀሰ የህዝቡን ሰላም እየነሳ እንደሆነ ተገለጸ አሸባሪው የህዋት ቡድን እስካልጠፋ ድረስ የክልሉም ብሎም የሀገር ሰላም አደጋ ላይ እንደሚወድቅ የክልሉ ኮሚኒኬሽን አስታውቃል የክልሉ ኮሚኒኬሽን ሀላፊ አቶ ግዛቸው ሙሉ ነህ እንደገለጹት አሸባሪው የህዋት ቡድን አሁንም በአንዳንድ የአማራ አካባቢዎች እየተንቀሳቀሰ የህዝቡን ሰላም እየነሳ ይገኛል ብለዋል የሽብር ቡድኑ በኩረም በራያ በድርቀይና በሌሎችን ቦታዎች እየተንቀሳቀሰ ዜጎችን እያፈናቀለ ና ዘረፋ እየፈጸመ ይገኛል ሲሉም ተናግረዋል የሽብር ቡድኑ አቃሙን የሚቀይር ሀይል አይደለም በመሆኑም ቡድኑ ማክሰም ያስፈልጋል ሲሉም ገልጸዋል ተመድ በመንግስትና በትግራይ አመራሮች መካከል ንግግር መቀጠሉን አስታወቀ በኢትዮጵያ መንግስትና በትግራይ አመራሮች መካከል ንግግር መቀጠሉን የተባበሩት መንግስታት ድርጅት አስታውቋል ይህን የተናገሩት በሰላሳ አምስተኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ የገቡት የተባበሩት መንግስታት ድርጅት ምክትል ዋና ጸሀፊ አሚና መሀመድ ናቸው ምክትል ዋና ጸሀፊዋ አዲስ አበባ ውስጥ የካቲት ሁለት ቀን ሁለት ሺ አስራ አራት አመተ ከ ከጋዜጠኞች ጋር በነበራቸው ቆይታ በአማራ በትግራይ ና በአፋር ክልሎች ጉብኝት ማድረጋቸውን ከክልሉ አመራሮች ጋርም መነጋገራቸውን አስታውሰዋል በጦርነቱ የተጎዱትን የትግራይ የአማራ ና የአፋር ክልሎችን ከጉበኙ በኋላ ለሰላም ተስፋ እንዳለ ገለጹ ሲሆን በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩትም ብለዋል አክለውም በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን ሲሉም ተጨማሪ ውይይቶች አሉ በማለት አስረድተዋል የኦሮሚያ ክልል ለአማራ ክልል የ መቶ ሚሊዮን ብር ድጋፍ አደረገ የኦሮሚያ ክልል በአማራ ክልል በሽብርተኝነት በተፈረጀው የህዋት ቡድን ለደረሰ ጉዳት መልሶ ግንባታ የሚውል የ መቶ ሚሊዮን ብር ድጋፍ አድርጓል የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በድጋፉ ርክክቡ ወቅት እንደ ተናገሩት ሀገሪቱን የገጠሟትን የአሸባሪ ህወት የክህደት ወረራ ና ተፈጥሯዊ ችግሮች ይበልጥ እንድንበረታ እንድንተባበር አድርገዋል ብለዋል ለአብነትም በኦሮሚያ ክልል ባጋጠመው ድርቅ የአማራ ክልል ያደረገውን ድጋፍ አንስተዋል ህዋት ያመላ ኢትዮፕያና ኢትዮፕያውያን ጠላት መሆኑን በማመን የቡድኑን ወረራ ለመመከት ሁሉ ርብርብ አድርጓል ሀገሪቱም በጋራው በወደቁ ጀግኖች ልጆቿ ድልን ተቀዳጅታለች ማለታቸውን ተገልጿል በተያዘ ዜና የአማራና ቤንሻንጉል ጉምዝ ርዕሰ መስተዳደሮች በወቅታዊ ጉዳይ ላይ ተወያዩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ና ቤንሻንጉል ጉምዝ ክልል ርዕሰ መስተዳደር አቻቻው አሻዲሌ ሀሰን በወቅታዊ ጉዳይ ላይ ተዋል እርሰ መስተዳደር ዶክተር ይልቃል በሁለቱ ክልሎች የህዝብ ለህዝብ ግንኙነትን ለማጠናከር የተጀመሩ የውይይት መድረኮችን ማስቀጠል እንደሚገባም ተናግረዋል የሰላም የሰላምና የጸጥታ ስራዎችን አጠናክሮ በመስራት ለህዝቦች የሰላምና የልማት ተጠቃሚነትን ማረጋገጥ ትኩረት መስጠት እንደሚገባም ነው እርሰ መስተዳደሩ ገለጹ እርሰ መስተዳደር አሻዲሌ በበኩላቸው የሁለቱን ክልሎች ህዝቦች ለዘመናት የቆየውን ወንድማማችነትና አብሮነት ይበልጥ በማጠናከር የጋራ ሰላምና የልማት ተጠቃሚነትን ለማጎልበት እንደሚሰራም ገልጸዋል ከደቡብ ሱዳን የሚነሱ የሙሩሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙሩሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕ ና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሪሴክሬታሪያን ጽፈት ቤት አስታውቋል የክልሉ ፕሪሴክሬታሪያን ጽፈት ቤት ሀላፊ ኡገቱ አዲንግ እንደገለጹት በጥቃቱ የአንድ ሰው ህይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱን እና ሶስት ህጻናት ታፍነው ተወስደዋል ሲሉም ገልጸዋል ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊ ሰፊና ክብት ስለሆነ ታጣቂዎች በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛሉም ሲሉም ጠቁመዋል በመጨረሻም የአፋር ክልል ነዋሪዎች አሸባሪው ቡድን ዳግም ወረራ እየተደረገባቸው መሆኑን ገለጹ የአፋር ክልል ነዋሪዎች በአሸባሪ ቡድን ዳግም ወረራ እየተደረገባቸው መሆኑን ለህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ገልጸዋል በዶክተር ዲማ ነገው የተመራው የቋሚ ኮሚቴው ቡድን ሰሞኑን በአፋር ክልል ባደረገው የመስክ ምልከታ ቡድኑ ለትግራይ ክልል አዋሳኝ ከሆኑት አስራ አራት ቀበሌዎች ተፈናቅለው በአፍዴራ የመጠለያ ጣቢያዎች የሚገኙ ተጎጂዎቹንና የአካባቢው አመራሮችን አነጋግረዋል ተፈናቃዮቹ አሸባሪው የህዋት ሀይል ባደረሰባቸው የከባድ መሳሪያ ድብደባ መኖሪያቸውን ለቀው የተሰደዱ ሲሆን መድረሻቸው ያልታወቀ በርካታ ዜጎች ለመኖራቸውም ለቋሚ ኮሚቴው አባላት ተናግረዋል የአደጋ መከላከልና ዝግጁነት ኮሚሽን ጨምሮ ከተለያዩ ለጋሾች ሲደርስ የነበረው ሰብአዊ ድጋፍም በአሸባሪ ቡድን ቁጥጥር ስር መዋሉን ከአባላ ወደ አፍዴራ የተፈናቀሉ ዜጎች ጠቁመዋል የቋሚ ኮሚቴው አባላት በሁለቱ የመጠለያ ጣቢያዎች ተዘዋውሮ በአሸባሪ ቡድን ከቀያቸው ተፈናቅለው መንገድ ላይ የወለዱ እናቶችን ነፍሰ ጥሮቹንና አቅመ ደካሞችን እንዲሁም በጥቃቱ ወላጅ አልባ የሆኑ ህጻናትን ተመልክተዋል መረጃውን ያገኘ ነው ከህዝብ ተወካዮች ምክር ቤት ነው በመላው አለም የምትገኙ የጊዮን ቲዩብ ጊዮን መጽሄት ተከታታዮች ለሰአቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሄትን ሰብስክራይብ ማድረጋችሁን እንዳረሱ